አገር ለማፍረስ የተነሳው አሸባሪውና ወራሪው የተነግቡድን በየደረሰበት ያገኘውን ይገርላል። ሀብት ንብረት ይዘርፋል፣ ያወድማል፣ እንስሳትን ሳይቀር ይገርላል። አሸባሪ ቡድኑ በእምነት ተቋማት ላይ ሃይማኖትን መሰረት ያደረገ ጥቃት ፈጽሟል። እምነታችንና ማንነታችን ሊያጠፋ የመጣውን ወራሪ ኃይል ለመደምሰስ በሚደረገው የህልውና ማስከበር ዘመቻ የሃይማኖት አባቶች እምነቱ በሚፈቅደው ሁሉ እንዲተባበሩ የአማራ ክልል ርዕሰ መስተዳደር አቶ አገኘሁ ተሻገር አሳስበዋል። ይሄ በእምነታችን የመጣ ኃይል ሰይጣናዊ ኃይል ይህን ኃይል ተዋግቶ መስዋዕትነት መክፈል ለእምነት የሚደረግ ቅዱስ መስዋዕትነት ነው። ሃይማኖትን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። አገርን ለመጠበቅ የሚደረግ ቅዱስ መስዋዕትነት ነው። የትግራይ የሃይማኖት አባቶች በአንድ እጃቸው መስቀል በአንድ እጃቸው ክላሽ ይዘው ነው ህዝቡን የሚያወጉት። በአሁኑ ሰዓት ይህን እንድታደርጉ አንፈልግም እኛ። ነገር ግን ቢያንስ ፍትሐዊ በሆነው ጦርነት ውስጥ ወጣቱ ሚሊሻው የእምነት ልጆቻችሁ የእምነት ተከታዮቻችሁ ይሄንን የመጣ ወረራ በትክክል ተገንዝበው ወረራውን መመከት አለባቸው። የአማራ ክልል የሃይማኖት ተቋማት አሸባሪ ቡድኑን ለመደምሰስ በሚደረገው ዘመቻ በሚችሉት ሁሉ ለመደገፍ በጋራ መቆማቸውን አረጋግጠዋል። እንዲህ አይነት ሰቆቃና ጥቃት በእምነት ቤቶች ላይ እየደረሰ አይ እናንተ ዝም ብሎ እናንተን አይመለከታችሁም የሚለን ወገን መስማት የለብንም። የበለጠ ባለቤቶቹ እኛ ነን መሆን ያለብን። ባለቤቶቹም ሆነን ደግሞ ይሄ ጉዳይ በድል ተቋጭቶ የተረጋጋና ሰላም ኖሮ ቤተ አምልኮቶቹ ለአምልኮት ነፃ ሆነው የሚሰግደውም ወደሚሰግድበት የሚጸልይም ወደ ቤተ ክርስቲያን እንዲሄድ ማድረግ ይጠበቅብናል። የወንጌል አስተምሯችን ዛሬ ላይ ዘዴው መቀየር አለበት። እሱንንም ቢሆን እንደየአስተምሯችን ይህንን ጊዜ ይህንን ወቅት ልንሻገረው በምንችለው መጠን ህዝባችን ጋር መነጋገር መወያየት አለብን። አገሪቱን እንደሸጣት ሃይማኖት ምሽጦ የመጣ ነው። ነገ ማለዳ ምን ልንል ነው? ምን መልስ? አሁን ነው ያንን ጊዜ። ተተጨበጥ ዋጋ የለውም። አሁን መተባበር ያስፈልገናል። አንዘምትም፣ አንገልም፣ አዎ አንግደድ፣ አንዝም። የእኛ ስራ ብዙ ነው። ይቅርት እዚያው ቦታ መገኘት አለብንን። ወበራ ሲያውል ሰው ባለቤቱ በጫንቃው ሲታይ ነው አረማውም እርሻውም አጨዳውም የሚታጨድ። በጫንቃቸው በሚጠቀጥቁትም በጫንቃቸው በሚሰለጡትም በጫንቃቸው በጦሩም በጫንቃቸው መታየት አለብን እኛ ካህናቶች። ነገሥታቱ መሪዎቹ መሬት ወርደው የሃይማኖት አባቶች ማቅ ለብሰው በጸለዩት በሶስት ቀን እንባ ሀገር መታደግ ችሏልና የእኛስ እንባ ጸሎት ለምን ከደመና በታች ይቀርብናል? ምን ስለጎደለን ነው? የእውነትና የእውነት አምልኮና ጸሎት ይዘን ስለ ሀገራችን መጸለይና ይሄ ጦርነት በቃ ሞት በቃ የሚል እግዚአብሔራዊ ምላሽ እንድንሰማ ሁላችንም መማጸን ይገባል ማለት እወዳለሁ። ጸሎት የምንጊዜም የአገልግሎት ዋና ክፍል ቢሆንም አሁን ካለንበት ከባድ ፈተናና ችግር አንጻር ኢትዮጵያ ካጋጠሙት የብዙ ዘመን ችግር ተግዳሮት የከፋ በመሆኑ በተደራጀ በተቀናጀ መንገድ ልንጸልይ ይገባል ብዬ አምናለሁ። የሃይማኖት አባቶች አገርን የመከላከልና ህልውናን የማስከበር ጉዳይ ቅድሚያ በመስጠት የእምነቱን ተከታዮች ሊያስተምሩና ሊያነቁ ይገባል ሲሉ አቶ አገኘሁ ተሻገር መልእክት አስተላልፈዋል። ኢትዮጵያን ለማፍረስ የመጣ አማራን ለማዋረድ የመጣ ኃይልን ተዋግቶ ታግሎ መስዋዕትነት መክፈል ክብር ነው። ይሄን ቀስቅሱ፣ ይሄን አስተምሩ። አሁን ራስን የማዳን ጉዳይ ነው ያለ ነው፣ ከውርደት ህዝባችንን የማውጣት። ለዚህ ደግሞ የሃይማኖት አባቶች ቅድሚያ መውሰድ መቻል አለባቸው። ከተለያዩ የእምነት ተቋማት የተወጣጡ የሃይማኖት መሪዎችና አባቶች በወቅታዊ ጉዳይ ላይ ውይይት አድርገዋል። ውይይቱም የሃይማኖት አባቶቹ የህልውና ማስከበር ዘመቻውን ለመደገፍ ባወጡት የጋራ ያቋም መግለጫ ተቋጭቷል። የሚደርሱትን በደሎች በጋራ እንቃወማለን፣